ሰላም ፊልሚኮች ነን። በክፍል 2 ምይታ ስንጀምር ሉላ ጄሰን ታሪኩን ነግሮ ከጨረሰ በኋላ ምን ማረግ እንዳለበት ሲያስረዳው አንዲት ልጅ በትኩረት እነሱን ተመለከታለች። በዛው ቅጽበትም ወታደሮቹ ከየት መጡ ሳይባል ወደ ቦታው ይደርሳሉ። ጄሰንም በትሩን አንስቶ ይቆማል። ሉም ለወታደሮቹ ፌክ ነው አትመኑ ተያዘው ነገር ውሸት ነው ሲላቸው እሱን ገፍትሮት በትሩን ካላመጣ ትሞታለህ በማለት ጎሪያዳቸውን ይመዙበታል። ጄሰንም ፈጠን በማለት በትሩን ለሉ ይወረውርለታል። ሉም በሚያስደንቅ ጥበብ ሁሉንም በኩንጉፉ ካራቴው በታትኑ ይጥላቸዋል። ወታደሮቹም እየበዙ ሲሄዱ ሉ ጄሰንን ለመከላከል ሲል ኃይሉን በማጠራቀም ሁሉንም እየመከተ ከዛ ቦታ ለማውጣት መታገል ይጀምራል። እያንዳንዱን ወታደር ግን ባሸነፈ ቁጥር በጣም የበዙ ወታደሮች ወደ እሱ መምጣት ይጀምራሉ። እንደማይችላቸውም ሲረዳ ጄሰንን በሚያስ ከዛ ቦታ ለመሮጥ ይወስናሉ። በዚህ ሰዓት ነበር ያቺ ልጅ ቀስቷን በመጠቀም ወታደሮቹን በመግደል ያገዘቻቸው። እነሱም ከተሰቀሉበት ማማ ላይ በመውረድ እሷ ባዘጋጀችላቸው ፈረስ በቤት ውስጥ እየጋለቡ ወደ ጫካው ማምለጥ ይቻላቸዋል። ሉም የቤቱን ግድግዳ በጭንቅላቱ በመበርቀስ ወደ ጥቅጥቁ ጫካ በማታ ያመልጣሉ። ከነጋም በኋላ ጉዟቸውን ወደ ተከለከለው ግዛት እያደረጉ ባለበት ሰዓት እሷም ወደዛ እየሄደች እንደሆነ ተነግራቸዋለች። በዚህ ሰዓት ሉ ከፈረሱ ላይ ወርድና በሉ ጉዟችሁን ቀጥሉ በማለት ሊመለስ እንደሆነ ይነግራቸዋል። በመንገዳቸውም ላይ በረሃን ጨምሮ ብዙ ውጣ ውረድ ስላለው ሉ ለዛም ይበቃ ወይን ስለሌለ እኔ መመለሴ ነው ብሎ ወደ ኋላ ሲመለስ ጄሰን ከፈረሱ ላይ ወርድና እባክህን ጥለኸኝ አትሂድ፣ እኔ ያላንተ ላሳካው አልችልም ይለዋል። ሉ ግን መኖር ከፈለግ ጉዞውን መቀጠል አለብህ ብሎ ሲሄድ እሷ ቶ ይሂድ፣ አንተ እኮ ነው መመለስ ያለብህ እሱ አይደለም በማለት ትነግረዋለች። ካራቴ ትችላለህ ወይ ብላ ስትጠይቀው ሉ ምንም አያውቅም ምንም አይችልም ብሎ ይነግራታል። ጄሰንም እሺ አንተ አስተምረኝ ብሎ በሚያሳዝን ድምፅ ይጠይቀዋል። ሉም በማመንታት ስሜት ጉዞውን ከነሱ ጋር ለመቀጠል ይስማማል። ለጄሰንም የመጀመሪያ ፈተናውን ሳሮችን እየመታ ለነሱ መንገድ እንዲከፍትላቸው ያዘዋል። ጄሰን ግን ይሰለቸውና እስከ መቼ ነው ይህን የምቀጥለው ሲል ሉ ከፈረሱ ላይ ወርዶ በዱላው መታ በማድረግ ነገ ደግሞ መከላከል አሰለጥናለሁ በማለት ተመልሶ ወደ ፈረሱ ላይ ይወጣል። ጄሰንም ለእነሱ መንገድ እየከፈተ እነሱ በፈረስ መጓዛቸውን ይቀጥላሉ። መምሸቱ አይቀርምና ጫካ ውስጥ እሳት አቀጣጥለው ተቀምጠዋል። ጄሰንም በመሃል ወሬ ጀምርና ከዚህ በፊት ፊልም ላይ ያያቸውን የድብድብ ስልቶች እየተናገረ እነሱን ነው የምታስተምረኝ እያለ ሲጨቀጭቀው ሉ የጄሰን ኩባያ ላይ ውሃውን ከመጠን በላይ ይሞላዋል። ጄሰንም አረ ሞልቷል በቃ ሲለው አየህ አንተም እንዲነ ጭንቅላት በሌሎች ነገር ነው የተሞላው፣ ሌላ ነገር እንዲገባበት ከፈለግ እነሱን አስወግድና ኩንጉፉ አስተምርሃለሁ ተስፋ ቢስነ በማለት ይበሳጭበታል። ጄሰንም በመቀጠል አብራችሁ ከመጣችሁ ከስፓሮ ጋር ሄዶ ይቀመጣል። እሷም ስሟን ስፓሮ ነኝ ብላ በማስተዋወቅ ሙዚቃ እንደምትወድ ትነግረዋለች። በመቀጠልም ትዕይንት ይቀየርና ወደ ጦር አዛዡ ይወስደናል። የጦር አዛዡን ተደርድረው ከቆሙለት ሴቶች እያማረጠ ባለበት ሰዓት አንድ ወታደር ዘው ብሎ ይገባል። በዚህም የተናደደው የጦር አዛዡ ምን እያረኩ እንደሆነ አይታየህም ሲለው የጦር አዛዡ የጦጣው በትር በመካከለኛው ግዛት ታይቷል ሲለው የንጉሱ ትኩረት ወደ እሱ ይሳባል። ንጉሱ ግን የመንደርተኛ ወሬ ስለመሰለው አዲስ ሌላ ዜና ምን አመጣህልኝ ብሎ ሲጠይቀው ወታደሩ ምንም የለኝም ሲለው ከራሱ ከወታደሩ ጩቤ በመምዘዝ ወታደሩ ወቅቱ ይጥለዋል። ተወጋውንም ወታደር አፋፍሰው ያወጡታል። ንጉሱም በሚያስፈራ መልኩ ሀውልት ወደ ሆነው ወደ ዝንጀሮ ንጉስ ይዞራል። ምሽቱም ይነጋና ጄሰን ብቻውን ይነቃል። በትሩንም በመያዝ ሉ ስፓሮ የት ነው ያላችሁት እያለ መጣራት ይጀምራል። በድንገት ግን አንድ ነጭ በነጭ የለበሰ ሰውዬ ከጀርባው ቆሞ ይመለከታል። ጄሰንም ወደ ሰውየው ሲዞር ሰውየው በሚያስፈራ አስተያየት ሲመለከተው አደጋ እንደገጠመው የሚያወቀው ጄሰን መሮጥ ይጀምራል። ሰውየውም በፍጥነት በፈረሱ ጄሰንን መከታተል ይጀምራል። ትንሽም ርቀት እንደተጓዘ ጄሰንን ደርሶበት ዱላውን ቀምቶት በፈረሱ ከአካባቢው ይሰወራል። በዛው ቅጽበት ምነሉ ወደ ቦታ ይደርሳሉ። በትሩንም እንደወሰደበት ይነግራቸዋል። በአንድ የአምልኮ ቦታ ላይም ፈረሱን ያዩታል። ጄሰንም አው ፈረሱ ነው ብሎ ይጠቁማቸዋል። ሉም እናንተ እዚሁ ፈረሶቹን እየጠበቃችሁ ጠብቁ፣ እኔ በትሩን ይዤ እመጣለሁ በማለት ወይኑን እየጠጣ ወደ ውስጥ ይገባል። ወደ ውስጥም ሲገባ ያ ሰውዬ መነኩሴ እንደሆነ ይረዳል። መነኩሴውም በትሩን ከፊት ለፊቱ አስቀምጦ እየጸለየ ነበር። ሉም ከመነኩሴው የፊት ለፊት እየጠጣ ይቀመጣል። በትሩም
ያንተ አይደለም መልሰው በማለት ይነግረዋል። እየጠጣበትንም የነበረው ቃሲ ወረወረበት መነኩሴው ስብርብሩን ያወጣዋል። እዛውም በትሩን ለመውሰድ የቀለጠ ድብድብ ውስጥ ይገባሉ። ሁለቱም በሚያስገርም የኩንጉፉ ብቃታቸው ሲፋለሙ በትሩን ሐውልት ላይ ሰነቀውታል። በዚህ መሃል ሙሉ መነኩሴውን ማዋረት ይጀምራል። መነኩሴው ግን ምንም መልስ ሳይሰጠው ሲቀር አሃ ዝምተኛ ነው መሰለኝ ወይስ ደንቆሮ ነው ብሎ ድብድባቸውን ድጋሚ ጀምሩታል። እንደዚህ በሚያስደንቅና በሚያስገርም መልኩ እየተደባደቡ ባለበት ሰዓት እነ ጄሰን ወደ ቦታው ይደርሳሉ። በስተመጨረሻ ሙሉና መነኩሴው ሐውልቱ ላይ በመውጣት በትሩን ለመያዝ ሲጓተቱ ሐውልቱ ይሰበርና ሁለቱም ወደ መሬት ላይ ይወድቃሉ። በዚህ ሰዓት ግን በትሩን ጄሰን ይዟል። በመቀጠልም ሙሉ ለመነኩሴው ለምንድነው ለጦር አዛዡ የምትሰራው ሲል መነኩሴው አንተ ጅል እኔ ለጦር አዛዡ አይደለም የምሰራው እኔ የዝንጀሮውን ንጉስ ነፃ የሚያደርገውን ሰው ነው እየፈለግኩ ያለሁት ሲል ሉ አግኝተዋል በማለት ወደ ጄሰን ይዞራል። ከተስማሙም በኋላ ሉ መጠጥ ሊጠጣ ሲል መነኩሴው ይቀበለውና ብቻ መጠጣት ኃጢአት ነው በማለት ራሱ ቀድሞ ይጠጣዋል። ከዛም መነኩሴው ወደ ጄሰን ይቀርብና ጄሰንን ትኩር ብሎ ከተመለከተው በኋላ በሳቅ መፍረስ ይጀምራል። ሉም እሱን ተከትሎ አብሮ በሳቅ መንከትከት ይጀምራሉ። አንድ ላይም ሆነው ወደ ተከለከለው ግዛት ጉዟቸውን ያደርጋሉ። በሌላ በኩል የጦር አዛዡ የበታች የሆነችው ማታና ሉ ወደ በሉበት ምግብ ቤት በመምጣት አይታችኋቸዋል ወይ በማለት ትጠይቃቸዋለች። እነሱ ግን አናቅም ሲሉ በጅራፏ የቤቱን ባለቤት አንቃ መሬት ላይ ትደፋቸዋለች። ልጁም እየሮጠ ለአባቱ ሲመጣ እሱንም በጅራፍ ብላ ታጋጨዋለች። የፈራችው እናቱም ስፓሉ የወረወረችውን ዳርት መሰል ቀስ ትሰጣታለች። በሌላ በኩል ጄሰን የኩንግፉ ስልጠናውን ጀምሯል። የሚያሰለጥነውም ሉ ነው። ሉ በደንብ ስራ እያለ አናቱ ላይ ድንጋይ እየጫነ በደንብ ያሰራዋል። ጄሰንም እየከበደውም ቢሆን እየሰራ ነው። በሌላ በኩል መነኩሴውም መጥቶ የጄሰንን አሰራር ካየ በኋላ እግሩን መጥቶ በመጣል በደንብ ስራ በማለት ይነግረዋል። በዚህ የተናደደው ሉ ይሄ እኔ ተማሪ ነው፣ ሁለት ነብሮች በአንድ ተራራ እንደማይኖሩም ሁሉ ሁለት ማስተሮች አንድ ተማሪ ሊያሰለጥኑ አይችሉም በማለት ጄሰንን ከወደቀበት ያነሰዋል። በዚህ ሰዓት ያመነኩሴም ወደ ሉ በመጠጋት ኩንግፉ ለመማር ከፈለገ ፍጥነት፣ ጥንካሬና ቅልጥፍና ሊኖረው ይገባል ይለዋል። ወደ ጄሰንም ተመልሶ በመሄድ ስቴን ቦክስ መክት በማለት አንድ ቦክስ አፍንጫው ላይ ይሰነዝርበታል። ሉም እንደዚህ ነው እንዴ መክት ያልኩ በማለት መልሶ ጄሰን ላይ እሱም ይሰነዝርበታል። እንዲህ ነው እንጂ የሚመከተው በማለትም ያስረዳዋል። አሁንም መልሰ መተው ይለዋል። በሌላ ቦታም ይያዛል። አይ እንዲህ አይደለም በማለት እጁንም እያላቀቀ ለሁለት ጄሰንን ስቃዩን ያበሉታል። ጄሰንም በመወራጨት ከነሱ ይላቀቅና በቃችኝ በቃኝ መሮኛል የሁሉ ነገር ብሎ ሲነጫነጭ ለሁለት ጎትተው መሬት ላይ ይጥሉታል። ለአስተማሪዎችህ ክብር ይኖርህ በማለትም ይነግሩታል። ክፍል ሁለትም እንደዚህ ባለ መልኩ ይጠናቀቃል። ክፍል 3ን በቀጣይ ዘንድ እንቀርባለን። ላይክ እና ሰብስክራይብ ማድረጋችሁ እንዳትረሱ። ይመቻችሁ።